ሰላም ጤና ይስጥልኝ ውድ የአንዳፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ መጋቢት 28 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት አበይት ዜናዎቹን ጠቁም እናድርጋችሁ። ህወሓት በያዘው የአማራ አካባቢ አበርገሌ የተሰማው ጭካኔ መነጋገሪያ ሆኗል። ህወሓት እንደ መያዣ ያገተው የዋግምራ ዞን ማህበረሰብ ድረሱልኝ እያለ ነው። እስካሁን 120 ሰዎች መሞታቸው ተሰምቷል። ምን ተፈጠረ የሚለውን በዝርዝር ይዘነዋል። ኢትዮጵያ ወደ አገዋ ልትመለስ መሆኑን ከወደ አሜሪካ የወጣ የኮንግረሱ ስብሰባ መረጃ ይፋ ሆኗል። ምን ተሰማ የሚለውን ከሴናተሩ ቃል እንደወረደ ይዘነዋል፣ ሰሙታላችሁ። ከ100 በላይ ቀናትን በእስር የቆየው ጋዜጠኛ ታምራት ነገራ ዛሬ ከቤተሰቡ ጋር ተቀላቅሏል። ለመሆኑ ጋዜጠኛ ታምራት ትላንት በእስር ቤት ያደረበትን ምክንያት ቤተሰቦቹ ይፋ አውጥተዋል። ፍርዱን የሰጡ ዳኞች ምን አድርገው በእስር ቤት አደረ የሚለውን በዜናችን ተካቷል። ኢትዮጵያ ጠሉ የሱዳን ወታደራዊ መንግስት ከባድ ውሳኔውን ከመሸ አሰምቷል። ወታደራዊ መንግስት ለመቆጣጠር የሚከብድ አመፅ ገጥሞኛል፣ ስለዚህ ሲል ያሰማው ውሳኔ ብዙዎችን አስደንግጧል። እኛም በዜናችን አካተነዋል። ከአፍሪካም አልፎ ለመላው ጥቁር አሻራውን ጥሎ የጠፋው የቡርኪና ፋሶ አንድ ለእናቱ ሺ ለጠላቱ ያስባለው ቶማስ ሳንካራ ዛሬ ነፍሱ እረፍት አግኝታለች። አጠገቡ ሆነው ያስገደሉት ፕሬዝደንትም ዛሬ ወደ ዘብ ጥያት ወርውረው ብዙዎችንም አስደስቷል። መረጃውንም በዜናችን ይዘነዋል። ሩሲያ ነገ ያበጡ የሚፈነዳበት የተፈራው የሚመጣበት የተባለለት ፍጥጫን በተመድ ልታደርግ ነው። አሜሪካ መሩ የምዕራቡ ዓለም እንደ ሊቢያ ሁሉ ለሩሲያ ደግሶላታል ተብሏል። ሩሲያም ያልጠበቁትን እንደያዘችን የተሰማው ከሀገር ቤት እስከ ባህር ማዶ ያሉትን ዜናዎች በዝርዝር የምነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ዜናችንን የምንጀምረው ከወደ ዋግምራ ከተሰማው ሰቆቃ ይሆናል። በአማራ ክልል ዋግምራ ብሔረሰብ አስተዳደር ህወሓት በሚቆጣጠረው አበርገሌ በተፈጠረ የመድኃኒትና ምግብ እጥረት ሳቢያ ከሐምሌ ወር አንስቶ ህይወታቸው ያለፈ ሰዎች ቁጥር 120 መድረሱ ተገለጸ። ወረዳው ከሟቾች ውስጥ ብዛት ያላቸው ህጻናትና አዛውንት እንደሆኑ፣ አብዛኞቹ ተጓዳኝ የጤና ችግር እንደነበረባቸው፣ ነገር ግን የሞታቸው ምክንያት የመድኃኒት እጥረት መሆኑን አሳውቋል። ህወሓት ይህንን ቦታ በመያዣነት ከያዘው እነሆ ወራት ተቆጥረዋል። የወረዳው ዋና አስተዳዳሪ አለሙ ክፍሌ ሲናገሩ ከ70,000 ህዝብ በላይ ነው አበርገሌ የሚኖር ይላሉ። አበርገሌ ማለት ከትግራይ በሜትር ልዩነት የምንኖር ማህበረሰቦች ነን ይላሉ። እዚያ ያለው ማህበረሰብ አሁን በረሃብ እየሞተን ይላሉ። እስካሁን ከ120 በላይ ሰዎች በረሃብና በመድኃኒት እጦት ሞተዋል። በአብዛኛው የሞቱት ሽማግሌዎች የነበሩና ከ50 በላይ እድሜ ያላቸው መንቀሳቀስ የማይችሉ በረሃብና በእድሜም ትንሽ ከፍ ያሉ ናቸው። አንዳንዶቹ የግፊት መድኃኒት ይጠቀሙ የነበሩ ናቸው ብለዋል። አንዳንዶቹ የኤችአይቪ መድኃኒት የሚጠቀሙ እንደነበሩ ነው የተናገሩትም። ከዚያ በዘለለ የተጠቁብን ይላሉ። ከዚያ በዘለለ የተጠቁብን ህጻናቶች ናቸው። በወባና በተለያዩ በሽታዎች ህክምናና መድኃኒት የሚባል ስለሌለ ህጻናቶች ናቸው እየረገፉ ያሉት ብለዋል። አካባቢ በህወሓት ቁጥጥር ስር ከዋለ እንዴት የሟቾች ቁጥር ተረጋገጠ ለሚለው ሲመልሱም አንደኛ ቤተሰቦቻችን ናቸው። አብዛኛው በየቀበሌ ያሉ ሰዎች እዚህ ስለሚመጡ በተፈናቃይ መልኩ መረጃ ይሰጡናል ብለዋል። በየቀኑ መረጃ የሚሰጡን ሰዎች አሉ እዛው ሆነ ይላሉ። በየቀኑ ምን እንደተፈጠረ ምን እንደሆነም ዝርዝር መረጃ የሚሰጡን አሉ ብለዋል። እዛው አበርገሌ ውስጥ አንዳንድ ቀበሌዎች ላይ ኔትወርክ የሚሰራባቸው አሉ። ስልክ ስለሚሰራ በየቀኑ መረጃ እናገኛለን፣ ይህንን በጣም እርግጠኛ ነኝ ሲሉ መልሰዋል። እስካሁን ድረስ ግን ህወሓት ስለዚህ ቦታ አንዳች መተንፈስን አልፈለገም። በመንግስትም በኩል ቁርጠኛ አቋም እስካሁን ድረስ ተይዞ አልታየም። የቨርጂኒያው ተወካይ ሴናተር ማርክ ዋርነር ኢትዮጵያን ወደ አገዋ እንድትመለስ ጥያቄ ማቅረባቸው ተሰማ። የሴኔቱ አባል ይህን ጥያቄ ሲያቀርቡ በሰጡት ማብራሪያቸው ላይ ኢትዮጵያ ከአገዋ እድል ስትገለል ምክንያት ተደርገው የተቀመጡትን በፍጥነት በማሻሻል ላይ ናት ሲሉ፣ ለአብነትም የተኩስ አቁም መደረጉንና ለሰብአዊ አገልግሎቶች በሮች ክፍት መሆናቸውን ጠቅሰዋል። ሴናተር ማርክ በዚሁ ቃላቸው ላይ አጽንኦት የሰጡት ጉዳይ የኢትዮጵያን ጉዳይ በጥንቃቄ መያዝ በአፍሪካ ያለውን ጥቅም
ያማከለ መሆኑን አንስተው ቁጥራቸው ቀላል የማይባሉ ኢትዮጵያውያን ዲያስፖራዎች በአሜሪካ በተለይ እሳቸው በሚወክሉት ቨርጂኒያ ላይ መኖራቸውን አንስተዋል። በኢትዮጵያ ላይ የአጎዋ ጥቅም መሰረዝን ተከትሎ በሺዎች የሚቆጠሩ በፋብሪካ ውስጥ ተቀጥረው ይሰሩ የነበሩትን ኢትዮጵያውያንን አሁን ላይ ከስራ ገበታቸው ተፈናቅለው ላልተገባ ችግር ተዳርገዋል ያሉት ሴናተሩ፣ ይህንን ከግምት ውስጥ በማስገባትም በፍጥነት ኢትዮጵያን ወደ አጎዋ መመለሱ አስፈላጊ መሆኑን ነው የኮንግረስ አባሎ ለኮንግረሱ ያስረዱት። ጋዜጠኛ ታምራት ነገራ ከበርካታ ቀናት እስር በኋላ ዛሬ ከእስር ተፈቷል። ጋዜጠኛ ታምራት ነገራ ከአራት ወራት ገደማ እስር በኋላ ዛሬ ረቡዕ ማለትም መጋቢት 28 ቀን 2014 ዓ.ም ከእስር ተፈቷል። ጋዜጠኛው ከእስር የተፈታው የኦሮሚያ ጠቅላይ ፍርድ ቤት የ50 ሺህ ብር ዋስትና አስይዞ ከእስር እንዲፈታ በትላንትናው ዕለት ውሳኔ ማስተላለፉን ተከትሎ ነው። የታምራት ቤተሰቦች በትላንትናው ዕለትም በፍርድ ቤት የተወሰነውን ዋስትና ገንዘብ ክፍያ ቢፈጽሙ የመፈቻ ትዕዛዙ በዳኞች ባለመፈረሙ ጋዜጠኛው ትላንት ማክሰኞን ከእስር ቤት ሳይወጣ መቅረቱን ወዳጆቹ ለኢትዮጵያን ኢንሳይደር ተናግረዋል። መሟላት የሚገባው የፍች ሂደት በዛሬው ዕለት ከተጠናቀቀ በኋላ ጋዜጠኛ ታምራት ነገራ ዛሬ ምሳ ሰዓት አካባቢ በፊንፊኔ ዙሪያ በሚባለው በኦሮሚያ ልዩ ዞን ሰበታ ከተማ ከሚገኘው ዳለቲ ማረሚያ ቤት ከእስር መለቀቁን ወዳጆቹ ገልጸዋል። ጋዜጠኛው ከተፈታ በኋላ በቀጥታ ወደ ቤቱ የሄደ ሲሆን ከቤተሰቡ ጋር ተገናኝቷል። ቤተሰብ ጋር ያለውን ደስታ የተለየ ነው ብለዋል። እናቱም በጣም ደስተኛ ሆነዋል። ሁሉም በለቅሶ ነው ደስታውን የገለጹት ሲልም አንድ የታምራት የቅርብ ወዳጅ በቤተሰቡ ዘንድ ያለውን ስሜት አጋርቷል። ተራራ ኔትወርክ የተባለውን የበይነ መረብ መገናኛ ብዙሃን ባለቤትና ዋና ስራ አስኪያጅ የሆነው ታምራት ነገራ በፖሊስ ከመኖሪያ ቤቱ ከተወሰደ በኋላ በቁጥጥር ስር የዋለው ታህሳስ 1 ቀን 2014 ዓ.ም ነበር። ጋዜጠኛ ታምራት ነገራ ከእስር እንዲፈታ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮና ዓለም አቀፍ የጋዜጠኞች መብት ተሟጋቾ ሲፒጄን ጨምሮ ሌሎችም የሰብአዊ መብት ተሟጋቾች ለኢትዮጵያ መንግስት ጥሪ ማቅረባቸውን አስታውሶ ኢትዮጵያን ኢንሳይደር ዘግቦታል። የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌር ኮምፓውሬ በቶማስ ሳንካራ ግድያ ጥፋተኛ በመባል የዕድሜ ልክ እስር ተበየነባቸው። የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌዝ ኮምፓውሬና 13 ተከሳሾች በቶማስ ሳንካራ ግድያ ውሳኔ ተሰጥቷቸዋል። የፍርድ ቤቱ በህዝብ ፊት እንዲሆን የወታደራዊ አቃቤ ህግ አድርጓል ተብሏል። ኮምፓውሬ ስልጣን ዘመናቸውን ለማራዘም ህገ መንግስቱ ለመቀየር ያደረጉት ሂደት ባለመሳካቱ የ27 ዓመታት አገዛዛቸው አብቅቶ 2014 ከስልጣን ተወግደዋል። በአሁኑ ጊዜ በአይቮሪ ኮስት ውስጥ የሚኖሩ ሲሆን በሌሉበት እድሜ ልክ እስር እንዲቀጡ ተወስኗል። ወታደራዊ ፍርድ ቤቱ ኮምፓውሬ በመንግስት ደህንነት ላይ ጥቃት በመፈጸም በግድያ ተባባሪነት ከሷል። ኮምፓውሬ ግን በሳንካራ ግድያ እጅ የለበትም ይላሉ። በተጨማሪም የቀድሞ የደህንነት ኃላፊው ሃያሲቴን ካፋንዶ የእድሜ ልክ እስራት ተበይኖባቸዋል። የማርክሲስት አብዮተኛ የሆነው ሳንካራ በ1987 ላይ የታጠቁ ሰዎች ተገድሏል። አፍሪካዊ ቼኩቬራ የሚባለው ቶማስ ሳንካራ በቅጥረኞች ከመገደሉ በፊት በቡርኪና ፋሶ 3 ዓመታት የስልጣን ዘመን በርካታ ለውጦችን አምጥቷል። የውጭ እርዳታ መቀበል በመከልከል በሄክታር 1700 ኪሎ ግራም የሚመረተውን ስንዴ በ3 ዓመት ውስጥ ወደ 3800 ከፍ አድርጎታል። በትምህርት፣ በጤና፣ በሴቶችና በአካባቢ ጥበቃ ረገድም በርካታ ለውጦችን አምጥቷል። ቶማስ ሳንካራ በተለይ ደግሞ የመንግስት ባለስልጣናት ይጠቀሙ ባቸው የነበሩ ውድ ተሽከርካሪዎች እንዲሸጡ በማድረግ በተራ ተሽከርካሪ እንዲጠቀሙ ሌብነትንም እንዲጠየፉ ታግሏል። የውጭ ሀገራት ጉዞ የባለስልጣናትን ያገደ ሲሆን አስገዳጅ ጉዞ ሲኖር በኢኮኖሚ ክላስ እንዲሳፈሩ ህግም አውጥቷል። ቶማስ ሳንካራ ህይወቱ ሲያልፍም በስሙ ተመዝግቦ የተገኘ ንብረት አሮጌ ፍሪጅ እና ሶፋ ብቻ ነበር የተገኘው። በተቃውሞ ምክንያት በመላው ሱዳን ስራ እንዲዘጋ ተወሰነ። ሱዳናውያን ዛሬ ለተቃውሞ አደባባይ መውጣታቸውን ተከትሎ በመላው አገሪቱ ስራ እንዲዘጋ ውሳኔ ተላልፏል። የሚያዝያ ወር ሱዳናውያን በሰላማዊ የተቃውሞ መሪዎቻቸውን ስልጣን እንዲለቁ የሚጠይቁበት ሲሆን ዛሬም ተመሳሳይ ጥያቄ ያነገቡ ሰልፈኞች የካርቱም ጎዳናዎችን አጥለቅልቆ ታይተዋል። የሱዳን መንግስት ዛሬ በተቀሰቀሰው ተቃውሞ ምክንያት የመንግስትም ሆነ የግል ስራ ሙሉ ለሙሉ እንዲቆም ማድረጉ ተገልጿል። የካርቱም ባለስልጣን
ባለስልጣናት ከሰሞኑ ወደ ፕሬዝዳንታዊ ቤተ መንግስት የሚወስዱ መንገዶች እንዲዘጉ የወሰኑ ሲሆን በትምህርት ቤቶችና በሕክምና ተቋማት አቅራቢያ ሰልፍ ማድረግ አይቻልም የሚል መመሪያም አስተላልፈዋል። የሀገሪቱ ጸጥታ ኃይሎች በተለያዩ ቦታዎች ስምሪት ማድረጉ የተገለጸ ሲሆን ወደ ካርቱም ዓለም አቀፍ አውሮፕላን ማረፊያ የሚወስደው መንገድም በከፍተኛ ጥበቃ ስር መሆኑን አስተያየታቸውን ለአላይን የሰጡ ነዋሪዎች ተናግረዋል። አውሮፕላን ማረፊያ ወደ ነጭ አባይ ድልድይ መግቢያ የሚወስደው መንገድና ወደ ሌሎች ድልድዮች አካባቢ ከፍተኛ ቁጥር ያለው የሱዳን ሰራዊት እንዳለን የተገለጸው ሱዳናውያን በተደጋጋሚ ወደ አደባባይ በመውጣት የፍትህ የዲሞክራሲና የመልካም አስተዳደር ጥያቄዎቻቸውን እያቀረቡ ናቸው። የቀድሞ የሱዳኑ መሪ ኦማር ሐሰን አልበሽር ከስልጣን የተወገዱት ሚያዝያ ወር ላይ እንደነበር ይታወቃል። የተመድ ጠቅላላ ጉባኤ ሩሲያ ከሰብአዊ መብቶች ምክር ቤት ለማስወጣት ነገ ከባድ የተባለው ድምፅ አሰጣጥ ይካሄዳል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት ለማስወጣት ነገ ሐሙስ ድምፅ እንደሚሰጥ አሳውቋል። ድምፁ የሚሰጠው ሩሲያ ዩክሬንን በመውረር ለፈጸመችው ጥፋት ለመቅጣት እንደሆነ የጠቅላላ ጉባኤው ፕሬዝደንት ቃል በቃል ተናግረዋል። ሐሙስ 4 ሰዓት ላይ ድምፅ እንደሚሰጥም የፕሬዝደንቱ ቃል አቀባይ አስታውቀዋል። ድምፅ የሚሰጠው ሩሲያን ከምክር ቤቱ ለማስወጣት በዛቱት በምዕራቢያን ሀገራት ጥያቄ እንደሆነ ምን የተገለጸው በተለይም ከሰሞኑ ቡቻ በተባለው የኬቭ አካባቢ በርካታ ዩክሬናውያን ንጹሐን በሩሲያ ወታደሮች ተጨፍጭፈዋል መባሉን ተከትሎ አሜሪካን ጨምሮ ሌሎች ምዕራቢያን አጋሮቿ ጠቅላላ ጉባኤ ሩሲያ እንዲያስወጣ ጠይቀዋል። 50 ንጹሐን ተገድለዋል መባሉን ተከትሎ ከፍተኛ ግፊት ነው የተደረገው። ጠቅላላ ጉባኤ ከአባል ሀገራቱ የተወጣጡ 193 አባላት አሉት። ከ193ቱ 2/3ኛው ሀሳቡን ከደገፈ ሩሲያ በቀጥታ ከአባልነት የምትሰና በት ይሆናል። ያኔ የሩሲያ ቁጣ ምን ሊሆን ይችላል የሚለው ደግሞ ብዙዎችን እያሳሰበ ነው። የሩሲያ በምክር ቤት አባልነት መቀጠል ስላቅ ነው ሲሉም ነበር በተመድ የአሜሪካ ተወካይ አምባሳደሯ ሊንዳ ቶማስ ግሪንፊልድ ከሰሞኑ ለምክር ቤቱ ስለ ሁኔታው ሲገልጹ። ይህ በመሆኑ ስህተት እንደሆነ በማሰብም ሩሲያ መቀመጫዋን ኒውዮርክ ካደረገው ተቋም እንድትሰናበትም ጠይቀዋል። በምክር ቤቱ ለሩሲያ የሚሆን ቦታ ሊኖር አይገባም ያለችው ዩክሬንም የፈጸመችውን ወንጀል ለማጋለጥ የሚያስችሉ መረጃዎችን አሰባስቤ አቀርባለሁ ብላለች። በተመድ የሩሲያ አምባሳደር ቫዚሊ ኒቬዥያ የማይታመን ሲሉ ስለ ሁኔታው ብስጭታቸውን ገልጸው ለሰላም ሂደቶች እንደማይጠቅም ጠቁመዋል። ሀገራቸው ተቀናብሮ የቀረበ ነው ስላሉት የቡቻ ጅምላ ግድያ መረጃዎችን እንደምታቀርብም ነው አምባሳደር ቫዚሊ ሩሲያን ወክለው የተናገሩት። የተመድ የሰብአዊ መብቶች ምክር ቤት ከአሁን ቀደምም ከሩሲያ ወረራ ጋር በተያያዘ በሩሲያ ላይ ምርመራዎችን ለመጀመር የሚያስችል የውሳኔ ሀሳብ በኬቭ ጠያቂነት አቅርቦ ነበር። ሆኖም 32 አባል ሀገራት የውሳኔ ሀሳቡን ቢደግፉም ራሷ ሩሲያና ኤርትራ ተቃውመዋል። ቻይናን ጨምሮ 13 ሀገራት ደግሞ ድምፀ ተአቅቦን በማድረግም ሩሲያን ደግፈዋል። ጠቅላላ ጉባኤው ከአሁን ቀደም በፈረንጆቹ መጋቢት 2011 በእንዲህ አይነት የድምፅ አካሄድም ሊቢያን ከምክር ቤቱ ውጭ ማድረጎ የሚታወስ ነው። ይህንን ድግስ ነው ለሩሲያ የደገሱትም ተብሏል። ነገር ግን የሩሲያ ቁጣ ምላሽ ብዙዎችንም አስግቷል። አንድ አፍታዎች ነን። የለዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።